እንደ አውሮፓውያኑ አቆጣጠር በ1999 ነው ምስረታውን ያደረገው። ዓላማውም የናይል ወንዝ ተጋሪ ሀገራት ኢፍትሐዊ የውሃ አጠቃቀም ማስቀረት እንዲሁም የአቅም ልዩነትን ማጥበብ ነው። ኢትዮጵያና ግብፅን ጨምሮ 9 ሀገራትን እያቀፈ የናይል ተፋሰስ የትብብር መድረክም ወይንም በእንግሊዝኛው ናይል ቤዚን ኢኒሽቲቭ የሚል ስያሜ ተሰጥቶት ምስረታው ተካሄደ። ምስረታውንም ያደረገው ዳሬ ሰላም ከተማ ላይ ነበር። ትብብሩም እውን ከመደረጉ በፊት በተናጠልና በተለያየ መልኩ የሚፈጸሙ ድርድሮችን በመተው በጋራና ማዕቀፍ ባለው መልኩ አካሄዶቹ እንዲስተካከሉ ትብብሩ እውን ሆነ። አቶ ፈቃ አህመድ ነጋሽ የናይል ተፋሰስ ሀገራት የትብብር መድረክ አካል የሆነው የምስራቅ ናይል ቴክኒክ አህጉራዊ ጽህፈት ቤት ዋና ስራ አስኪያጅ ናቸው። በመስኖ ላይ፣ በኃይል ማመንጫ፣ በኃይል ንግድ፣ በኃይል ግንኙነት፣ በተፋሰስ እንክብካቤ እና በመሳሰሉት ጉዳዮች ላይ በጋራ ፕሮጀክቶችን ለይተው አዘጋጅተው እንዲተገብሩ ማድረግ ነው። መድረኩ በሶስት ሲከፈል ዋና ጽህፈት ቤቱ ኡጋንዳ ኢንቴቤ ላይ በማድረግ ተመሰረተ። ሁለቱ ተቋማት ደግሞ ተፋሰሱን በሁለት ከፍለው የምስራቅ ናይልና የናይል የታላላቅ ሐይቆች አካባቢ በሚል ጽህፈት ቤት ከፈቱ። አዲስ አበባም ላይ መቀመጫውን ያደረገው የምስራቅ ናይል ቴክኒክ አህጉራዊ ጽህፈት ቤት ኢትዮጵያ፣ ሱዳንና ደቡብ ሱዳን እንዲሁም ግብፅን ሲያቅፍ፣ ሩዋንዳ ላይ ያለው ጽህፈት ቤት ደግሞ የተቀሩትን 6 አገራት ይዞ ጽህፈት ቤቱን ኪጋሊ ላይ ያደረገ። በአገራት መካከል ከዛ በፊት ተጀምሮ የነበረውን ድርድር ህጋዊና ተቋማዊ ማዕቀፍ ለመፍጠር ተጀምሮ የነበረውን ድርድር ለማመቻቸት ወይም ደግሞ ለማጠናከር ሲባል የተቋቋመ መድረክ ነው። መድረኩ ሲመሰረት ኢትዮጵያን በመወከል ተደራዳሪ ከነበሩት መካከል አቶ ምሩ ታምራት ይገኙበታል። ግብፅ ቀድሞውንም ቢሆን በናይል ወንዝ ላይ ታሪካዊ ባለቤት ነኝ በሚል የበላይነቷን ስታሳይ እንደነበረ ገልጸው ኢትዮጵያ ዓለም አቀፋዊ ህጎችን ተከትላ ከተመልካችነት ወደ ተደራዳሪነት መግባቷን ያስረዳሉ። ዋና አቋማችን የነበረው መጀመሪያ በዓለም አቀፍ ህግ መሰረት የአገሮቹ መብት በናይል ላይ በአጠቃላይ ህጋዊ መብት መታወቅ አለበት ወደ ትብብር ሳንሄድ በፊት። ስለዚህ እንደዛ አይነት ድርድር ያስፈልጋል። እስካሁን ድረስ ግብፅ በበላይነት ይዛው በግብፅና በተለይ በግብፅ ዶሚኔትድ የሆነ የትብብር ሂደት ነበር። በሶስት ዓመት ውስጥ ድርድሩን አጠናቆ ወደ አዲስ ምዕራፍ ይሸጋገራል ተብሎ የሚጠበቀው የትብብር መድረክ እክል ገጠመው። ግብፅና ሱዳን አንሳተፍም አሉ። ግብፅ በአቋሟ በመጽናት ትብብሩን ለቃ ወጣች። ሱዳን እንደገና ተመልሳ ገባች። የሁለቱ ሀገራት የትብብሩን መልቀቅ ምክንያትንም አቶ ምሩ ሲያስረዱ ግብፅና ሱዳን ሁለትዮሽ የተደራደሩበትን ስምምነት ሌሎች ሀገሮች ካልተቀበሉ አንሳተፍም ነው። ስለዚህ ሌሎች ሀገሮች ወሰኑ። እንግዲህ በእንደዛ አይነት ሂደት ነው ሄደው። ስለዚህ ይሄ ደግሞ አለመቋጨቱ አሁን ግብፅ ከናይል ቤዚን ኢኒሽቲቭ ወጣ፣ ሱዳን በኋላ እንደገና ተመልሳለች ወደ የኤንትሮም አባል ናት። ትብብሩ ከተነሳበት ዓላማ አኳያ ውጤታማነቱን የተጠየቁት አቶ ፈቃ አህመድ ነጋሽ ምላሽ ይሰጣሉ። እዛ ላይ ያለው ሚና በጣም አናሳ ነው። ስብሰባዎችን የማዘጋጀት፣ መረጃዎችን የማቅረብ፣ ትንተና የሚያስፈልጉ ነገሮችን ሰርቶ የማቅረብ ነው እንጂ በድርድሩ ላይ አይሳተፍም። ድርድሩ የተካሄደው በአገራቶቹ መካከል ነው። ድርድሩ ለ13 ዓመታት ተካሄደ። በጣም አሰልቺ፣ በጣም ፈታኝ፣ በጣም አስቸጋሪ ነበረ። ከዚህ በኋላ ኢትዮጵያ በራሷ ፍቃድና አነሳሽነት ግብፅና ሱዳንን ያቀፈ የሶስትዮሽ ድርድር ለማካሄድ ስምምነት ላይ ተደረሰ። ስራውም በይፋ ተጀመረ። ብዙዎቹ አሁን የተጠቀሱት ግድቦች በኢትዮጵያ ውስጥ እነዛ ግድቦች ቢሰሩ ኢንክሉዲንግ የህዳሴ ግድብ አሁን በተሻሻለ መንገድ ግን ከዚህ በፊት የተጠኑ ናቸው እና ምን አይነት ተጽዕኖ ይኖራቸዋል በግርጌ ሀገሮች ተብሎ ጥናት ተደርጎ ነበር። ኢትዮጵያ በአባይ ወንዝ ላይ እየገነባች ካለችው የታላቁ ህዳሴ ግድብ ጋር በተያያዘ አንዴ በስምምነት አንዴ በልዩነት ሀገራቱ እየተለያዩ ዛሬ ላይ ደርሰዋል። ድርድሩ ከተባለ አሁን እየተካሄደ በህዳሴ ግድቡ የሚካሄደው ድርድርና በናይል ቤዝን የሚካሄደው ድርድር የተለያየ ነው። እነዚህ ሶስቱን ሀገሮች የያዘ ነው። ዋናው ጥያቄ ግን እንዴት አብረው ተቀናጅተው ይሄዳሉ? ያኛውን ይሄኛው ድርድር
የዲኦፒ ስምምነትም አሁን በኋላ የሶስቱ ሀገሮች ሀሳብ በፕሪንስፕል ደረጃ ተመሳሳይ ናቸው። ብዙም ልዩነት የላቸው። እንደውም ይሄኛው ትንሽ ጠበብ ይላል ፕሮባብሊ፣ ያኛው ትንሽ ሰፋ ይላል እንጂ በመርህ ደረጃ ብዙም የሚጋጩ አይደሉም። በተለያየ አይነት መልኩ ሲደረጉ የነበሩ ድርድሮችና ውይይቶች በአሁኑ ወቅት ቆመዋል። በዋናነት የኢትዮጵያ ህዳሴ ግድብ የገጠመው ችግር እንዲሁም የሀገሪቱ ነባራዊ ሁኔታ ብሎም የሱዳን ወቅታዊ የፖለቲካ ቀውስ ግብጽ ድርድሩ እንደ ከዚህ ቀደሙ ብዙ ጥያቄ እንድታነሳ አላደረጋትም ይላሉ አቶ ፈቃ አህመድ ነጋሽና አቶ ምሩ ታምሩ። ሱዳን በሌለችበት ደግሞ ድርድሩን ማድረግ ተገቢ አለመሆኑን ይገልጻሉ። ስለ ድርድሩ የሚሰማ ነገር የለም፣ ተቀዛቅዟል ማለት ይቻላል። ግን የተለያዩ ፋክተሮች ናቸው። አንደኛ ያው የተፈጠረው ሁኔታ የህዳሴ ግድብን ሙሌት የሚያዘገይበት ሁኔታ ተፈጥሯል። እንደውም የሚቀጣዩ ስብሰባ ይደረጋል ተብሎ ግብጽ ታስቦ ነበር። ነገር ግን በተፈጠሩት ሁኔታዎች ለምሳሌ አሁን በኋላ ሱዳንም እንዲህ አይነት ኢንስታቢሊቲ ተፈጠረ፣ በእንዲህ አይነት እየተጓተቱ ናቸው። በአሁኑ ሰዓት በሶስቱ ሀገራት መካከል እየተካሄደ ያለው ውይይት ተቀዛቅዘዋል። የተቀዛቀዘበትም የመጀመሪያ መሆን የሚችለው ያው የግድቡ ግንባታ እና የውሃ የሚሞላበት ወቅት ዘግይቷል ሲባል በጣም ተመቻችቶ ቁጭ ብሎ ነበረ። በወቅቱ ራሱ ያካሄዱ የነበሩትን ግፊት ወዲያውኑ ያቆሙት። ስለዚህ ያ ነው አንደኛው ምክንያት የሚሆነው። ሁለተኛው የሱዳን ጉዳይ ነው። እንግዲህ ይህ ውይይት የሚካሄደው በሶስቱ ሚኒስትር መስሪያ ቤቶች እና በሶስቱ የአገራቶቹ ተወካዮች እና የውሃ ሚኒስትሮች ነው። ሱዳን በአሁኑ ወቅት አንዱንም የላትም። ሚኒስትር መስሪያ ቤቱ አለ ግን ሚኒስትር የለውም። እነኚህ የተወከሉት ሰዎች ውክልናቸው ይቀጥላል ወይስ አይቀጥል የሚለው አይታወቅም። ሱዳን በሌለበት ሁለቱ ብቻ መነጋገር አይችሉም፣ ህገወጥም ነው የሚሆነው። በአዱ መድረክ የተሳተፉ አድማጭ ቤተሰቦችም የድርድር ስምምነቶቹ ውጤቶች ህዝቡ እንዲያውቃቸው መድረግ ያስፈልጋል ሲሉ አበክረው ያሳስባሉ። እያንዳንዱን የአባይ አሻራ ኢትዮጵያን ስለሚመለከታቸው ሁሉንም ነገር በትኩረት ማየት ይገባልን በማለት ሀሳባቸውን ሰንዝረዋል። ወደፊት እንቀጥልበታለን። እርግጠኛ ነኝ በሀገራችን ወንዞች፣ ተራሮች ጥቅማችን ይከበራል ብዬ አስባለሁ። ባለሙያዎቹ ይህንስ ጉዳይ እንዴት ነው የሚያዩት? ይሄ ወቅታዊ ፖለቲካ ጉዳይ አሁንስ እንዴት ነው? ቀጣዩስ እንዴት ነው የሚጸድቀው? ግብጽ እንዴት ካለች አሁን ግብጽ አሁንም እየተጠቀመች ነው፣ ፈሳሹን እየወሰደ እየተጠቀመች ነው። ነገር ግን አሁንስ እንዲህ ካለች ቀጣይስ እንዴት ረውሷን ማሳመን የሚቻለው? እነዚህ ድርድሮች ለህዝብ ግልጽ በማድረግ በኩል የሚታዩ ክፍተቶች ናቸው። የሀገር ውስጥ መገናኛ ብዙሃን ከኢትዮጵያን ባለስልጣናት መረጃዎችን ባለማግኘታቸው የግብጽ ሚዲያዎች ላይ እንዲንጠለጠሉና የተዛቡ መረጃዎችን እንዲያሰራጩ አድርጓቸዋል። በድርድሩም በሚስጥር የሚያዙ ጉዳዮች በግብጽ ባለስልጣናት ለሚዲያዎች ይፋ ማድረጋቸው የድርድሩ ሌላው ችግር እንደሆነ ይነገራል። ይህ ደግሞ በሁለት መልኩ ማየት ነው የሚቻለው። አንደኛ መረጃውን የያዙ አካል ላለመስጠት ጥረት ሲያደርግ ይታያል። ያ ትክክል አይደለም። ያ መስተካከል ያለበት ይመስለኛል። በተከታታይ እንደ ሜስ የሚያዩት እንትኖች አሉ። እኔ ትዝ ይለኛል አትናገር ተብዬ ብዙ ጊዜ ድሮ በቃ ምንድን ነው ይሄ እንደ ተረት ነው ወይ? ለምንድን ነው ህዝቡ ማወቅ የሌለበት? የህዝቡ መሰረታዊ መብት። በቅርቡ የኢፌዴሪ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ከግብጽ አቻቸው ሳሚ ሹክሪ ጋር በነበራቸው ቆይታ ድርድሩን ዳግም ለመጀመር ከስምምነት ላይ መድረሳቸው የሚታወስ ነው።